ወቅቱ የሰርግ ነው እንግዲህ በዚህ ወር ለተጋባችሁ ትዳራችሁን የትዳራችሁን ስነ ስርዓት ላደረጋችሁ እንደዚሁም ደግሞ መንገድ ላይ ላላችሁ ሐሳባችሁ ይሳካላችሁ መልካም ጋብቻ መልካም የትዳር ዘመን ለማለት ወዳለሁ እንግዲህ የዛሬ ህይወቴ ሰርግና ሰርግ ከሰርግ ጋር የተያዙ ጉዳዮች ነው ማነሳላችሁ ዞር ዞር ይያልን ከሰርግ ጋር የተገናኙ የተለያዩ ጉዳዮችን የምናይ ይሆናል አብራችሁን ቆዩ አብረንሁን እሺ እንግዲህ ስለተገናኘን በጣም ደስ ብሎኛል እንግዲህ ወራቱ የሰርግ ወራት እንደመሆኑ ለሰርግ የሚያስፈልጉ ነገሮችን ዞር ዞር እያልን ስናይ ቆይተን አሁን ደግሞ ስለ ፎቶ ለመጠየቅ ነው አንተ ጋር የመጣሁትና እስኪ መጀመሪያ ራስን አስተዋውቀኝ እንታወቅ ስሜ ጳውሎስ ጎይቶም ይባላል የፓውል ፎቶ ቪዲዮና ሜካፕ ባለቤት ነኝ በጣም ደስ ይላል እንግዲህ ፎቶና ቪዲዮ በእናንተ ይሰራል ከዛም በላይ እንዳለ ሰምቻለሁና የሄድኩባቸው ቦታዎች ሁሉ ፓኬጅ አላቸው እስኪ ደግሞ የእናንተ ፓኬጅ ምን ይመስላል ንገረኝ ፖል ፎቶ ቪሎና ሜካፕ ማለት በኢትዮጵያ የመጀመሪያው ሙሉ የሰርግ ተቀላቅራቢ ነው ለሰርግ ከመያስፈልገው ትንሹ ነገር ጀምሮ እስከ መጨረሻው ድረስ ያለውን ፕሮግራም በጣም በዲስካውንት ሙሉ ፓኬጅ የያዘ ድርጅት ነው ከሜካፕ ጀምሮ ሜካፕ ጥፍር ጸጉር ጀምሮ የወንዶች የውበት ሳሎን ጀምሮ ሙሉ የሰርግ አልባሳት እስከ ሙሉ መስክና ስቱዲዮ ፎቶሹት ድረስ በዲስካውንት የሚሰጥ ፓኬጅ ድርጅት ነው ደስላል አሁን እኔ አንተ ጋር መጥቼ ይሄንን ፈልጋለሁ ስለ መስፈርት መታደርገው ምንድነው የመክፈል አቅሜ ነው ፍላጎቴ ነው እዚህ መጀመሪያ ወደ አንተ አገልግሎት እንድመጣ ምትጋብዘኝ በምን መልኩ ነው እንግዲህ ብዙ ቦታ ይጃለሁ እኔ አሁን ምማቀው ፎቶ ይቀረኛል ፎቶ ፈልጋለሁ ቬሎ ፈልጋለሁ ይያልኩ ነውና ምንድነው መስፈርት መታደርገው ምንም መስፈርት የለውም መምጣት ብቻ ነው ከ7900 ብር ጀምሮ እስከ 33900 ብር ድረስ ሙሉ ፓኬጆች አሉ። ስለዚህ ከነሱ ውስጥ አንቺ የተመቸሽን መርጠሽ መምጣት ብቻ ነው ምንም መስፈርት የለውም ከባለቤትሽ ጋር ብቻ ነው ተመጪው። እሺ ከ7900 እስከ 33600 እንግዲህ ብዙ ጊዜ ሰዎች ዋጋ በጨመረ ቁጥር የተለየ ኳሊቲ የተለየ ጥራት ያለ ይመስልናልና ከዚህ 7900 ብለህ በቅናሽ የተቀመጠው ላይ ምን ምን ነገሮች ናቸው ያሉት ከፍ ሲል ደግሞ ዋጋው መጨረሻ ያስቀመጠው አሁን ይሄም በጣም ሪዝነብል ነው የመጨረሻው ምጣራ ቢሆን ምን ምን ነገሮች ውስጣቸው ፓኬጅ ስላለ ነው ሁሉም ፓኬጆች ፉል ፓኬጅ ናቸው ግን የምትወስዱ ነገር ይለያያል አሁን ለምሳሌ 7900 ብሩ ፓኬጅ ቬሎ ሱፎች አሉት ስቱዲዮ ፎቶ ነው የሚያልቀው ፎቶውን ትወስዱ በሶፍት ኮፒ ነው ሚኒ ፓኬጅ ነው የምንላት እቺ ከዛ በመቀጠል ደግሞ ሲምፕል ፓኬጅ የምንላት አለች አርጀንት ፓኬጅም ይሏታል ከስተመሮች አንዳንድ ጊዜ ከስተመር ፕሮግራሙ ሲደርስበት ለፕሮግራሙ ትንሽ ቀን ሲቀረው መጥቶ የሚጠቀማት ፓኬጅ ነች አስቸኳይ የሚጠቀማት ፓኬጅ ነች 11500 ብር ነች ሁለት ቬሎ ሁለት ሱፍ ካባ ሀበሻ ልብስ አፍሪካ ልብስ አለው የራት ቀሚስ አለው ሜካፕ ጥፍር ጸጉር አለው የወንዶች የውበት ሳሎን አለው ስቱዲዮ ፎቶ ሹት ነው 50 የታጠበ ፎቶ ሳይንቦርድ እና 200 ቴንክ ዩ ካርድ አለው በ11500 ብር ማለት ነው ይሄ አንድ ከስተመር በጣም ወዶልን የሚጠቀምልን ፓኬጃችን ነው በጣም ደስ የሚለው እንግዲህ ሰርግ ትልቅ ዝግጅት ነው ለባን ሰው ህይወት ውስጥ እንግዲህ አንዴ ወይ ሁለቴ እንደየሰው ብቻ ትልቅ ዝግጅት ነው አይደል ስለዚህ ይሄን ሐሳብ ያስፈልጋልና በዚህ መልክ በመጣበት ይሄን የሰርግ ኢንደስትሪ በቀላቀለው ብለ ያሰብከው አንተ ነህ ከጓደኞች ጋር ነው እንዴት ነው ተጀመረ እስኪ አጫውተኝ እኔ እንደዚህ ፓኬጅ አልነበረም ሰራው በፊት ትንሽ ሪሴፕሽን የነበረችኝ በሷ ነው የጀመርኩት ፓኬጁን ከዛ ፊት በካሜራ ስራ ላይ ነው የነበርኩት እና ሚዲያ ስራ ላይ ነው የነበርኩት ግን ምንድነው ከስተመር በጣም ይጉላላል አላግባብ ወጪ ያወጣል ጊዜውን ያላግባብ ያወጣል ገንዘቡን ጉልበቱን ያላግባብ ያወጣል ለምሳሌ ለፎቶ ቦሌ ከሄደ ለሀበሻ ልብስ እና ለካባ ሽሮ ሜዳ ሊሄድ ይችላል ለቬሎ 22 ሊመጣ ይችላል የሚኖር ማሳጆች አሉ ያላግባብ ወጪዎች አሉ ድካም አለ ብዙ ነገር አለ እነዚህ ነገሮች አንድ ቦታ መሰብሰብ የሚችሉ በጣም ቀላል ነገሮች ናቸው በጣም በትንሽ ብር መሰራት ማለቅ የሚችሉ ነገሮች ናቸው በዚህ ምክንያት ደግሞ ማረግ እየፈለጉ ያላረጉ ሰዎች በጣም ብዙ ናቸው በገንዘብ አቅም ጊዜ በማጣት በብዙ ምክንያት በዛ ተነስተን ነው ከገንዘቡ በላይ ማህበረሰቡን ሰፖርት ለማድረግ ነው በጣም ደስ የሚለው እንግዲህ አሁን ያው በዋነኛነት አንተ ጋር ስመጣ ያው በጣም ስፔሻላይዝ ያደረከው ፎቶና ቪዲዮ ላይ ነው ብዬ አስቤ ነው የመጣሁት እና ይሄ ፎቶና ቪዲዮ ማን ነው የሚያነሳው ስንት ሰው ነው የቀጠልከው ለስንት ሰው የስራ እድል ፈጥረሃል ወይስ መጀመሪያ ራስህ ጀምረኸው ከዛ በኋላ ሌሎች ቀጥረህ ነው ወይስ ስራ እንዴት ነው እየወለደልህ የመጣው እስኪ እሱን ንገረኝ እስከ 2015 ህዳር ድረስ ራሴ የነበርኩኝ ፎቶን ማነሳው ከዛ ነው አንድ ካሜራማን ተቀጠረ ናትናኤል የሚባል ካሜራማን ከዛ በኋላ ያለ ነው ሰራተኞች እየበዙ የመጡት አሁን ድርጅቱ 75 በላይ ሰራተኛ ነው ያለው
ካሜራማን ቋሚ 14 ቋሚ ካሜራማን አለ። ቢሎ ቤት ውስጥ ያሉ አሉ፣ ሜካፕ ቤት ውስጥ፣ ሪሴፕሽን ውስጥ ያሉ አሉ፣ ፋይል ክፍል ያሉ አሉ፣ ኤዲቲንግ ላይ ያሉ አሉ። እነሱ እነሱ ልብስ ጥበት ላይ አዳር የሚሰሩ ሰራተኞች አሉ፣ ሹፌሮች አሉ። እነሱ እነሱን ጨምሮ ከ75 በላይ ሰራተኛ ነው ያለው። 75 ሰራተኛ አለበት። ከዛ በላይ ዋው። እንግዲህ ካላችሁ ፓኬጆች አንደኛው የመስክ ፎቶ ነው። ስለዚህ የመስክ ፎቶ የምትወስዷቸው ደግሞ ያው ከተማ ውስጥ ባሉ ፓርኮች ላይ ነውና፣ በዚህ ረገድ እናንተ ድርጅት ለአገሪቱ ፓርኮች ገቢ ምን ያህል አስተዋጽኦ አድርጓል ብለህ ታስባለህ? የኛ ድርጅት ለመንግስት በፓርኮች ብቻ በወር ከ3 ሚሊዮን ብር በላይ ገቢ ያስገባል። በአንድ ጊዜ ስንት ነው የሚከፈለው ማለት ነው? እንደየፓርኩ ይለያያል። በአንድ ጊዜ 10,000 ብር የሚከፈልባቸው አሉ። በእያንዳንዱ ሰው 1,000 ብር የሚከፈልባቸው አሉ። 600 ብርም 3,000 ብር የሚከፈልባቸው የተለያዩ ፓርኮች አሉ። ግን በፍሬንድሺፕ እና በአንድነት ፓርክ በኩል ብቻ የኛ ድርጅት በወር ከ3 ሚሊዮን ብር በላይ ገቢ ያስገባል። ስለዚህ ይህም ራሱ እየተጀመረ ላለው ነገር አስተዋጽኦ ነው ማለት ነው። በጣም አመሰግናለሁ። እንዴት ነህ? አሎል ሸኒውድ። እንግዲህ በዚህ የሰርጎ ራስ ነው የተገናኘ ነው እና ስለ ሰርግ ፓኬጆች አንዳንድ ነገር ጠይቅ ፈልጌ ነው ዛሬ የመጣሁት። የሰርጎ ራስ ለእናንተ በተለይ ምን የተለየ ነገር ይዞ ይመጣል? ያው ወቅቱ ትንሽ ቢዚ ያደርግሻል፣ ለሊት መግባት ምናምን ይኖርብሻል። ለእኛ ደግሞ በጣም ሞር ለሊቱን እንገባለን፣ ቀንም ደግሞ የቀን ክላይቶች እንሰራለን። ላይክ ሰርግ ብቻ ስላልሆነ ፓኬጃችን እና ትንሽ ቢዚ ያደርገናል፣ ያደክመናል እነዛ 3-4 ቀኖች በተለይ። ከምን ያህል ቀደም ብሎ ነው እናንተ ጋር ቀጠሮ የሚያዘው? የሰርግ ፕሮግራም ስላለኝ እንደዚህ አንተ ጋር መጣለሁ ለማለት መቼ ነው ቀድሞ ዋንስ መናገር ያለበት? እኛ ጋር እንኳን ምናልባት እንደ አቨሬጅ ከወር ከ40 ቀን ምናምን አንድ ወር ምናምን ውስጥ ይይዙታል። ከአንድ ወር በፊት እንደዛ ምናምን ይያዛል። ኖርማሊ ማለት ሌት ነው የሚይዙት መሰለኝ፣ ከአዳራሽ ምናምን ፎቶ ምናምን ካናገሩ በኋላ መሰለኝ የሚያናግሩት። አንተ ግን መጀመሪያ ቢሆን ትመርጣለህ? ቀደም ብለህ የምትዘጋጅባቸው ነገሮች የምትዘጋ እንደዛ ቢሆን ጥሩ ነው። ገብቶሻል? ቶሎ ቢሆን አይ ቲንክ እንደዛ ነው መሰለኝ። ለቢቲዎቹ ምናምን ወደ መጨረሻ አካባቢ ነው የሚያዘው። አንዲት ሴት አንተ ጋራ የሰርጌን ፕሮግራም ማድረገው አንተ ጋር ነው፣ ፀጉሬን የምትሰራኝ አንተ ነህ ስትል፣ እሷን አይተህ የምታስበው እንደዚህ ብትሆን የምትለው ነገር አለ ወይስ እሷ የሆነ ነገር አይታ እንደዚህ ነው የምፈልገው ነው የምትል? እንዴት ነው ስምምነት የምታደርጉት? ማለት ልክ እሷ መታ ስታናግረኝ እኔ የምስለው ነገር አለ። ልክ እሱ ነው ዲፈረንሱ አርቲስትና ስታይሊስት ስትሆኝ። ምክንያቱም አርቲስት ስትሆኝ ልክ እሷ የፈለገ ማለት አንቺ ቪዥዋላይዝ ያደረግሽው ነገር ነው ምሳሪያት ግን ስታይል ስትሆኝ እሷ የነገረችሽን ነው የምትሰሪያት፣ እሷ የመረጠችውን ነው የምትሰሪያት። ስለዛ በቃ አንዳንዶቹ ብዙዎቹ ክላይንት ስለሚሆኑ ማለት አንተ የፈለግኩ ወደ እኔ ወደ ፈለግኩት ነው የሚያዘነብሉት ማለት ነው። እንደዛ አሁን ከተማ ውስጥ በጣም የተለመደው ነገር ያው ሰርግ ከተባለ በቃ ኤክስቴንሽን ሁሉም ሰው ያስባል፣ ኤክስቴንሽን አለው እና የሆነ ሁሉም ሰው ቪዥዋላይዝ የሚያደርገው በቃ የሚታወቀ ነገር አለ። አንተ ደግሞ ፀጉር በመቁረጥና በአጭር ስታይ ነው የምትታወቀው እና በእንደዛ አይነት የሰርግ ትሰራለህ? ይሰራል እንደዛ በአጭር ፀጉር ይሰራል። እሱ የሚያሳይሽ የዛ ሰውዬ ኮንፊደንስ ነው። ኖርማሊ ገብቶሻል። ሁለተኛ ስቴጅ ላይ ያለችው ሴትዮ ማለት ሙሽሯ አለች አይደል? ስቴጅ ላይ ያለችው ለእሷ የሆነ ሁሉ ነገር ዩኒክ ነገር ነው። ያ ማለት እንትን ቬሎዋም እንደዛ ነው። ሌሎቹ ሰዎች እሱን አላደረጉትም እና የተጠሩት ሰዎች 80% ሙሽሮ የተሰራችውን ስታይል ተሰርተው ይመጣሉ። ኤክስቴንሽን መቀጠል ፋሽን ስለሆነ እንደዛ ነው። ግን ለሴትዮ ማለት ያች ሙሽራ ፊት የሚያደርጋትን ነገር ገብቶሻል። ምክንያቱም ኖርማሊ እንደዛ የሚሆነው ከሰዓት ጋር ነው። ምክንያቱም በዛ ሰዓት ውስጥ ቶሎ ሰርቶ መውጣት ስላለበት ምክንያቱም ገብቶሻል። ለምሳሌ ሰርጉ ቅዳሜ ቢሆን ቅዳሜ ዕለት ወይ 3-5 ሙሽራ ምናምን ቢኖርሽ እነሱ በሙሉ ያን አንቺ ቪዥዋላይዝ ያደረግሽውን ነገር ሰርተሽ ምናምን አጨርሽውም። ስለዚህ ያለው አማራጭ ያን ኤክስቴንሽን አድርገሽ ምናምን። አሁን ብዙዎቹ በጣም ኤሌጋንት የሚያደርጉት እና በጣም ትክክለኛ ሙሽራ የሚባለውን ነገር የሚመስል ነገር የተሰሩት ሰዎች። ስለዚህ እነዛ ሰዎች ሰዓታቸውን መጠቀም ስለነበረባቸው ኤክስፔንሲቭ ይሆናሉ ማለት ነው። ዩ ቢካም ቺፕ። ስለዚህ ለሰዓትሽን ቶሎ ቶሎ እየሸጥሽ ስለመጣሽ ነው እንደዛ። ስለዚህ አንተ በደንብ አስቀድሞ ቀጠሮ ይዘውልህ ከዛ ጊዜህን በደንብ ወስደ ለዛም ተመጣጣኝ ለጊዜ ለምታወጣው ጉልበት ተመጣጣኝ የሆነም ነገር አስከፍለ ግን ለየት አድርገህ ነው የምታወጣቸው ማለት ነው።
እንደዛ ነው ኢብነ ለ ለሙሽራው ብቻ ምናም ሳይሆን ለሁሉ ስታይል ምክንያቱም ታይም ይፈልጋል በደ ፎከስ ማድረግ ይፈልጋል ምሰራው ስራ በደም ማለት የኔ የመጨረሻ የዛ ጊዜ ያለኝ ፖቴንሻል የመጨረሻ እንደሆነ ፈልጋለሁ ስለዚህ ለሱ ታይም ያኛው ሰው ይቻርጅ አረጋል እንደዛ ናና ንዘ እንደዚህ ሰርተ ከዛ በኋላ እንደዚህ አልፈልግም ያለ ይደጣመ ሰው የለ ይሽላል እሱ ወጣ በክሽ ሪስክ ነው ግን ይሽላል እንደዚህ ለዛ ነው በደም ኮንቨርሴሽኑ የሚያስፈልገው አሃ ኦኬ ተረዳሽ ማለት መጀመሪያ በደም እንደዚህ ነው ማረገው ብለት ታውቃለህ ማለት አዎ ማለት ኮንቨርሴሽኑ ቪዥዋላይዝ ያደረኩት ነገር ምናም ኮንቨርሴሽኑ ፎቶዎች ምናም እንደዛ ተሳያልሽ ምክንያቱም ምን እንደው ታቀልሽ ማለት ነው ሲጀመር ለሙሽራም ተጠቃሚው ስታይሊንግ ፕሮዳክት በጣም ሱፐር ሆልድ ናቸው ኦኬ ስለዚህ እሱን አርጌ ፈታው በተለይ መፍታት አልችል መቀየር አይችል ሁለተኛ ደግሞ ከሷ ቀጥሎ ክላይንት አለ ገና ይጠብቃል ገብቶሻል እኔ የሰዓት ጨዋታ ነው እሷ አንድ ሰዓት መውጣት አለባት ያቺ ሁለት ሰዓት መውጣት አለባት ምናምንና አይቻል ገብቶሻል እና ብዙ ጊዜ አይ ቲንክ ሙሽራ ነገር ትንሽ ችግር አለበት ምናምን አረለ ማለት እንደው ተቀልሽ ማለት ነው ምርጥ አንቺ ሰርተሻት ምናምን ሰልፊዋን ተነስተሻት ምናምን ወአላብት ምናምን አንብላሽ ከዛ በኋላ የበጡት ሚዲያዎች ኢንፍሉዌንስ ያረጋታ ወይኔ ወይላሉ እንትን ብታረጊውስ እቺ ነገር እንትናት ኦኬ ይሄ ቢጠለጠለ ይሄ ቢወጣና ሌላ ዳሚሽ ለማለት ካርሎ ብታረጋለች አውና እንደዛ ስለዚህ ብዙ ጊዜ በደም ተነጋገርሽ ጫርሰሽ ወደዚህ ንግባ አመጡ ማለት ነው እስከዛሬ እንኳን ብዙ አለ ያ ስለዚህ በሚሰራው ሰው ላይ ሙሉ እምነት ሊኖራት ይገባል መጀመሪያው ነው ማለት ነው እንጂ ከሰራሽ በኋላ እንደገና ሐሳብ መቀየር የሰርግለት ብዙም ተናይደም ማየው ነገር እንዴ በዚህ በቁርጥ ዓለም ልበለው በመቅረጥ ዓለም ውስጥ እኔ ተፈሳጨባል መጥቶ ያቃል ማንቁረጥ ዓለም እንደዚህ ብሎ የሚያቃል ለነገት ያለ ገጠመኝ ገጠመ አለ ረጅም ጊዜ ነው የሰራው አይደለ ከ18 አመት በላይ ብለኛል ረጅም ጊዜ ነው በጣም ደስ ይላል በጣም ፕሮፌሽናል የሆነ ቆራጭ ስታይሊስት እሺ እስኪ ንገረኝ እና አንተን አጋጥሞኛል በጣም ብዙ ነገሮች ያጋጥሙሻል እና አሁን ለምሳሌ ባል በተመለከተ ምን አረግ መስልሽ ቢሆን አንድ ኢንተርቪው ላይም ብየዋል እና ሊስቱ አይ ቲንክ ዘማሪ ነገር ናት እና ረጅም ጸጉር አላት ያምራል ጸጉሯ በጣም እናምና አይ ብዙ እንኳን ቆረጥሎም ላይክ ስታይል ቀየርንላት ግን ትሪሚንግ ዳስቲንግ እንደዚህ ነገር እናርግልሽ ብለን ነው ያርግንላት ማለት ነውና ይያርግንላት ይያለ ምን ተፈጠረ መሰለሽ ባሊ በጣም ነው የሚቆጣው ይሄ ነገር በጣም አይፈልገውም ለዛ እንደዛለች ማለት ነው ከዛ አረ ይቆጫፍ ነው በቃ ትንሽ ነው የተነካው ምናምን ነገር አልኳትና ብቻ ለማንኛውም ተጠንቀቅ አይ ቲንክ ወይ ቀዳሜ ቀን ነው ወይ ምናምን ቀን እና በጣም ተጠንቀቅ ብቻ ይመጣል አላለች ማለት ነው አይ ምን እውነት አልመሰለኝም ምክንያቱም በቃ የሆነ ጸጉር ተቆረጠና ብለሽ እንደዛ ብትመጪ ነገር አልሰየውና እሺ ምናምን ብለን ከዛ እየሰራው ነው ያው ቢዚ ዳይ ነበር እና መሰራበት ጋር ኮሊደር ነገር አለ ማለት ነው ኮሊደሩ አልፈሽ ነው መስጋይ ጎዳኝ እንዴ ሶዬ ያለ ይገባል ማለት ነው እና በር ከፈተና በስራት ማለት ነው ምናምን አለ ሲለኝ አይም ሰው ተዋል ምን ፈልገ ነው ምናምን ነገር አልኩት ሰላም የማንንም ጸጉር ያልስ ይቆርጣል እንዴ ምናምን ንገረው ምናምን አለ ይመለሳል ተወላለኝ አረ አሁን ይወጣው ምናምን ነገር አልኩት ማለት እና እኔ ፈረት ይዛም ምን መሰለሽ ኮስት አንድ ሰው እንዳይጠራኝ ወይ ኮጭ ቢጋባ ሰው እየሽ ሰላም በስራት ምናምን ብሎ እንዳይገባ እና ያዝልኝ ንግራቸውን ያዝልኝ ምናምን ከዛ በኋላ ግን ሰው ገባ እንደ ንግራቸውን ያዘው ብቻ ለማንኛውም ገባ እሱ ወጣ ማለት ነውና እንደዚህ ይሄ ነገር አጋጥሞኛል ያለው አምስት ይገርም ነው በቅርብ ነው ያገባው አንተ አይደል በቅርብ ነው ያገባው ታ ሰው ያንተ የዋለ ቤትን ጸጉር ራስን ይሰራ አዎ ራሴ ይሰራው የሰርጉለት ራሴ ይሰራው በነገሽ ላይ በጣም ከባድ ነገር እንደው ታቀርሽ ማለት በጣም ያ በፍቅር ብትወጁ ሰው ብቻ በስራት በጣም ከባዱ ነገር ኦኬ ተረዳሽ ማለላ ግዜ በቃ ኖርማል ነው ምንም እንትን አይመስልሽም እናምና የዛለት በቃ እያንዳንዱ ሙቭ ላይ መጣልሽ እጅ ተንቀጠቀ አዎ የሆነ ነገር አለ በቃ ተረዳሽ ማካ ሌላ ኮንዶም ያነሰ ነው የሰራሁት ኦኬ ሌላ ግዜ ከብሰራው ግን እንደዛ ብቻ በጣም ደስ የሚል ነገር አጋጣሚ ነው አዎ ራሴ ካሜ ትዳር ዘመን እንግዲህ ይመኛል ነው አመሰግናለሁ እሺ በጣም አመሰግናለሁ እግዚአብሔር ይስጥልኝ ላገባ ነው ድጋሚ አዎ እንግዲህ ከ16 ሰዓት በኋላ ባሊ እንደግሜ ላገባ ነው ችግር የለውም እኔ ያለው ድጋሚ ድምቅ አርገን እንድርሻለን
ጊዜው ሰርግ ነው እንግዲህ አሁን ደግሞ አንድ ዲጄ ጋር ነው የምንገኘው ዲጄ ማይክ ይባላል ዲጄ ማይክ እንግዲህ ተገናኘን ደስ ብሎኛል ወራቱ የሰርግ ነው እንግዲህ አሁን እንደሚታወቀው ሰርግ ከተባለ የሰርጉን ለማድመቅ ዲጄ ግድ ነው እና እንግዲህ አንተ ጋር የመጣሁበት ዋና ምክንያት ምንድነው ዛሬ መቼ ነው መጀመሪያ አንድ ሙሽራ ሰርገኛ አንተ ጋር መጥቶ በዚህ በዚህ ጊዜ ነው ፕሮግራሚን እንድትገኝልኝ ማለት ያለበት ያው እንግዲህ እኛ አሁን በሰርግ ዲጄዎች በጣም ስራ እየሰራን ነው ጥሩ ደረጃ ላይ ነን ያለ ነው ያለው ነገር ምን መሰለሽ እኛ ጋር የሚመጣው ከአንድ አመት በፊት የሚመጣ ሙሽራ አለ ከዛም በፊት የሚመጣ አለ 6 ወር ሲቀረው 7 ወር ሲቀረው የሚመጣ ሙሽራ አለ ያው ሰው ቡክ ሲያረክ ሁልጊዜ ጥሩ ጥሩ ነገር ይፈልጋል ጥሩ ነገር ደግሞ ቶሎ ቶሎ ይያዝበታል ስለዚህ ቶሎ ቶሎ እንዳያዝበት ቀድሞ ከአንድ አመት በፊት ከ6 ወር በፊት ይመጣል አንዳንዴ ደግሞ በገጠመኝ ከወር በፊትም የሚመጣ አለ ክፍት ከሆነ እናስተናግደዋለን አለበለዚያ ደግሞ ሌላ ወደ ክፍት ወደ ሆነው ዲጄዎች ይሄዳል ማለት ነው እንግዲህ ከ10 አመት ወደዚህ መሰለኝ ከተሳሳተርበኛል ዲጄዎች የበለጠ የሰርጋር ማቂ የሆኑ ድሮ ባንድ ነበርና ከባንድ ወደ ዲጄነት የመጣበት ምክንያት የባንዱ መወደድ ነው ወይስ ሙያው የተለየ እድገት አድርጎ ነው እሷን ችግግር እስኪ ትንሽ አጫውተኝ እሺ ይሄንን ምገልጽልሽ እኔ በራሴ ባየሁት እይታ ነው ምክንያቱም ልክ ነሽ ከ2000 ጀምሮ 2001 2002 ከዛ ጀምሮ ያሉት 16 አመት ምናምን ዲጄው ጥሩ እየመጣ ነው ለማህበረሰቡም ጥሩ አገልግሎት እየሰጠ ነው ከዛ በፊት ባንዶች በጣም ይሰሩ ነበር ከባንዶች ቀጥሎ ዲጄ ተፈላጊ ያረጋው ያው ዲጄን ተፈላጊ ያረጋው ራሱ ማህበረሰቡ ነው ማህበረሰቡ በዲጄ ያለው ነገር ሲያይ በዲጄው ጥሩ መዝናናት እንደሚችል አረጋግጧል ምክንያቱም አንቺ አገልግሎት ፈልገሽ ስትመጪ የብር መወደድ ብቻ ሳይሆን የብር ማነስና ከፍ ማለት ሳይሆን ለከፈልሽ ብር ተመጣጣኝ የሆነ አገልግሎት ሰው ተደስቶ ተዝናንቶ የሚሄድበት ነገር ራሱ ደጋሹ ስለሆነ የመረጠው ማህበረሰቡ ያው ሞር ወደ ዲጄ እየመጣ ነው ያለው እንግዲህ አሁን አንተ ጋራ ቡክ የሚደረገው ቀደም ብለህ ነው ብለኸኛል ያለው አገልግሎት ነግረኸኛልና ምን አይነት ፓኬጆች ናቸው ያሉት አሁን አንተ ጋር ስመጣ በእናንተ በኩል የምታደርጉት ቅድመ ዝግጅት ምንድነው በሙሽሮቹ እና በአጃቢዎቻቸው በኩል የሚጠበቅ ነገር ምንድነው የሚለውን እስኪ እናንሳ እሺ አሁን የሰርጉ ኢንዱስትሪ በጣም ከፍ እያለ መጥቷል አንድ ሰው እኔ ጋር ከስተመር ሆኖ ሲመጣ እኔ ማገለግለው ያው አዳራሽ ውስጥ ሰርግ ያው ኢትዮጵያዊ ሰርግ ሁሉም ሰርግ በየባህሉ የራሱን የቻለ ትራዲሽን አለው ስለዚህ ዞሮ አዳራሽ ላይ ወይም ሆቴል ላይ ስንገናኝ ከዲጄ የሚፈልጉት 3 ነገሮች አሉ ከኢንትራንስ ጀምሮ ምክንያቱም እኛ ለምሳሌ የራት ፕሮግራም ከሆነ አርሊ 8 ሰዓት 9 ሰዓት ላይ ቀድመን ሳውንድ ሲስተማችንን ዘርግተን ነው የምንጠብቃቸው ከዛ ጀምሮ ሙሽሮች ሲመጡ የመግቢያ ስነ ስርዓት አለ ሙሽሪትና ሙሽራ የሚገቡበት ሚዜዎች የሚገቡበት አንድ ላይ የሚጨፍሩበት ፋሚሊ አብሮ ጆይን የሚያረጋቸው እስከ መጀመሪያው ክፍል እስከ ቀለበት ስነ ስርዓት ድረስ የመጀመሪያውን ስነ ስርዓት ከዛ በኋላ ከራቱ ፕሮግራም በኋላ የቫልስ የፈርስት ዳንስ የሙሽሪትና የሙሽራ የመክፈቻ ጨዋታ ከሚዜዎች ጋር የሚሰሩት ኮሪዮግራፊ ከቤተ ዘመድ ጋር የሚጫወቱት ከጓደኛ ከጎረቤት ጋር የሚጫወቱት ረዘም ያለ ሰዓቱን የሚወስደው የጭፈራ ስነ ስርዓት ነው ከዛ ደግሞ ክፍል 3 የሚባል አለ የኬክ ቆረሳ የሻምፓኝ ስነ ስርዓት እስከ ፎቶ ፕሮግራማቸው ድረስ ከቤተሰብ ጋር ፎቶ እስኪነሱ ድረስ ያለውን ስነ ስርዓት በሙዚቃና በመድረኩን ራሱ ዲጄው ነው የሚመራው ይሄ የምንሰራውን ስራ አሁን ቀድመን ነው አዳራሽ ላይ ስልጠና እንሰጣለን የራኔውን እየሰራ የራሴ ኮሪዮግራፈር አለኝ በራሴ ኮሪዮግራፈር ሙሽሪትና ሙሽራን ለምሳሌ አሁን ኔክስት መስከረም ላይ ለሚኖረኝ ሰርግ አዲስ ነገር ቢሮዬ ላይ ተዘጋጅቼ ስቱዲዮ ጨርሼ ስራዬን ጨርሼ ለሙሽሮች ወስዳለሁ እኔ እንደ ባለሙያ ሐሳብ ነው መሰጣቸው መግቢያቹ እንደዚህ አይነት ነገር አስብያለሁ ምክንያቱም ሲዝናሊ ስራ መደጋገም የለበትም ብዬ ነው ማስበው ግንቦት የሰራውትን መስከረም ላይ ላልደግመው ይችላል መስከረም የሰራውትን ጥር ላይ ላልደግመው ይችላል እንደ ባለሙያ ሁሉ የራሴን አፕዴት አረጋለሁ ያንን ነገር ግን ዌዲንግ አይደገምም ሰርግ ስለማይደገም እኔ እንደፈለኩት ብቻ አይደለም እኔ የሰራውትን ነገር ለሙሽሮቼ አሳያለሁ ሐሳብ አስተያየት እቀበላለሁ አዲስ አበባ ውስጥ ኢትዮጵያ ውስጥ ብዙ ሰርግ ነው ያለውና ህብረተሰቡ ተቀብሎናል እንደውም እጥረት አለ እና ያው ምናስከፍለው ክፍያ ተመጣጣኝ ክፍያ ነው ምክንያቱም አሁን እኔ ጋር ስትመጪ አለ ፓኬጅ አለ ማለት ሰው ሲደግስ እንደ ባጀቱ ነው የሚደግሰው ከትን ከአነስ ላለ አዳራሽ ከመቶ ሰው እስከ ትልቅ አዳራሽ እስከ 2000 ሰው የሚደግስ ከስተመር ስላለን እኛ እንደ በጀቱ እንዳቀሙ ነው ይለያያል ባይ ዘ ዌይ ያው የዲጄ ስራ ሲንትን ወቅት የሚፈልግ ስለሆነ ኮንስታንት የሆነ ዋጋ የለውም
ለምሳሌ ጥር ላይ ፒክ ሲዝን ላይ በጣም ስራ የተደራረበበት ጊዜ ዋጋው ከፍ ይላል። አንዳንዴ ደግሞ ለምሳሌ ሰኔ መጨረሻ ላይ ስትመጪ ዝቅ ይላል። ተመሳሳይ ማቴሪያል ተጠቅመሽ የተለያየ ዋጋ ልትሰጪ ትችያለሽ። ያ ነው። ከዛ ውጪ ተመጣጣኝ ነው ያልኩሽ ምንድነው እንደያዳራሹ እንደምንሰጠው ነው። ለምሳሌ ብዙ ብር እንጠይቃለን። ብዙ ብር እንጠይቅበት ጊዜም ደግሞ ወጫችን በዛን ያህል ነው። ምን ተጠቀማቸው ማቴሪያሎች ይለያሉ። 250 ሺህ ብር سنጠይቅ ምን ተጠቀመው ማቴሪያል ከ150 ሺህ ብር በላይ ወይም ደግሞ ብዙ ሚሊዮኖች ይወጣበት። አሁን ሳውንድ ሲስተም ኤሌክትሮኒክስ እኛ ሀገር ውድ ናቸው። ትንሹም ላይ ወጪ አለው ሳውንድ ሲስተሞቹ ኤሌክትሮኒክስ ይዘን አሁን ደግሞ በጣም አሳድገናል። የዲጄውን ስራ በላይት ሲስተም በፋየርወርክ በፎግ ማሽን እያንዳንዱ ነገር ፈርስት ዳንስ ላይ ቪዲዮዎች ላይ ታይቷል። ሙሽሪትና ሙሽራ ያው ሙሽራ ንጉስ ነው። ለሙሽራ ለየት ምናረጋቸው ነገሮች አለ። ሙሽራ ቫልስ ሲጨፍሩ ምን ተቀማቸው እያንዳንዱ ነገር ያው ምናመጣው ወጪ ነው። ወጪ ስለሆነ ለዛ ነው ተመጣጣኝ ነው ያልኩሽ። እሺ እንግዲህ በዚህ አጋጣሚ ብዙ አመት ስለሰራ እንደሄን ነገር መቼም ማረሳው መስለው ነገር ካለ? አዎ ሰርግ ላይ በጣም ብዙ ገጠመኞች አሉ። ካለን ስራ ቆይታ ብዙ ገጠመኛ አለ። ግን ሁለት ነገር ልንገርሽ። አንደኛው ሙሽራው የቀረበት ሰርግ ነው። ሙሽራው የቀረበት ሰርግ ነው። እኔ በጣም የፈተነኝና የከበደኝ ሰርግ ነው። አንደኛው ደግሞ ሰርግ ላይ የሙሽሪትና የሙሽራውና የሙሽሪት ፋሚሊ በቃ ትልቅ የሆነ ጸብ ሰርጉ መሃል ያው ብዙ ሚዲያዎችም ዘገበውታል። ትልቅ ጸብ ነበረ። ሰርጉ በጸብ የተጠናቀቀበት ነገሮች አጋጥመውኛል። ሁለት ነገር ብዙ ናቸው ገጠመኞቻችን፣ ግን ከብዙ ጥቂቱ ይሄ ነው። በጣም አመሰግናለሁ። ራሱን የቻለ ፕሮግራም ይፈልጋል ማለት ነው። ገጠመ ይፈልጋሉ። በጣም አመሰግናለሁ ዲጂ ማይክ። እሺ እንግዲህ አሁን አመሰግነው። እንግዲህ ዞሮ ዞሮ ይያልኩኝ የሰርክ ፓኬጆች እየጠየቅኩኝ ነውና እንግዲህ አንዱ ደግሞ ያው ዲኮር ነው። አሁን ከሽምግልና ጀምሮ ያሉትን ነገሮች እንግዲህ የበለጠ እናንተ ባለሙያዎች ታውቁታላችሁ። መጀመሪያ እስኪ እንታወቅ። ሰላሙን እባላለሁ። እሺ አይቪ ዲኮር ባለቤት ነኝ። በዚህ ስራ ላይ ምን ያህል ጊዜ ቆየ? እዚህ ስራ ላይ አሁን ከገባን 2 አመት አካባቢ ሆኗል። እንግዲህ ያው ለሰርግ የተለያየ ፓኬጅ ኖራቸው ብዬ ገምታለሁ። እናንተ ፓኬጅ እንዴት ነው የምትገልጹት? ለሰርግ የምናዘጋጀው ለምሳሌ እኔ እንደ አዲስ ክላይንት አንተ ጋር ስመጣ እንዴት ነው የምታሳየኝ? ከየት ነው የምትጀምርልኝ? ያው ከሽምግልና የጀምርና እስከ ቅልቅል ይሄዳል። ያው ሰው እንደሚፈልገው ከሽምግልናም ዲኮር አለ፣ ከዛ የብራይዳል አለ፣ የሰርግ የመልስ እያለ ይቀጥላል ማለት ነው። ሰርጉ ላይ ሲሆን ደግሞ ሰርጉ ብዙ ነገር ነው የሚሰራው። በአበባ ሆኖ ያው ዲዛይኑም ስራውም በጣም የሰፋ ነው። ብዙ ነገር ከበር ጀምሮ ወኩ ያለው እዛ ዳንስ ፍሎር ይኖረዋል። ዳንስ ፍሎር በሚፈልጉት አይነት፣ ከዛ ደግሞ የወንበር ይገባል። ስለዚህ ብዙ ነው የሚሆነው። ወንበሩ ሙሉ የእናንተ ነው ማለት ነው? ሙሉ ወንበር የኛ ነው። የድምተኛውም የሰርገኞቹ? የሰርገኛውም። አሁን ለምሳሌ ሆቴሉ ይኖረዋል፣ ግን ካልፈለጉ የእኛን ወንበር እናስገባላቸው። የተለያየ ወንበር አለ። 500ም ሊገባ ይችላል፣ 600ም ሊገባ ይችላል። ያው እንደሚፈልጉት ይሰራል። ያው የሰርጉ በጣም ሰፊ ስራ ስለሆነ ሲሰራም 2 ቀን ይፈጃል። እንደምታዩትም ሚዲያ ላይ ምናምን በጣም ሰፊ ነው። አሁን እኛ ጋርም እንዳየሹ ሻራተኑ በጣም ሰፋፊ ስራ ነው የሚሰራው። ስለዚህ ያው የሰርጉ በጣም ይሰፋል። ከዛ የሽንሽም የመልሱ ደግሞ የባህላዊ ነገር ነው የሚሰራው። እሱንም ያው እንዳየሹ ማለት ነው። ስለዚህ የሰርጉ በጣም ሰፊ ነው ስራው። እንግዲህ አንድ ሰው እንደነ ዝግጅት አለኝ በተለይ ሰርግ አለብኝ ብሎ እናንተ ጋር ሲመጣ ምን ያህል ጊዜ ቀደም ብሎ ነው ማስታወቂያ ያለበት? ወይስ እንደው ድንገት ስራልኝ ይሄን ነገር ቶሎ የሚባል ነገር ነው? አሁን ያለው የሙያ ደረጃ ምንን ይጠይቃል? ከዝግጅት አንጻር ከጊዜ አንጻር? ያው አሁን ላይ ያለው ሰርግ ሲያዝም ቀድመው ነው የሚይዙት። እኛ ብዙ ጊዜ የምንሰራው ትላልቅም ስራ ስለሆነ የሻራተን ስካይላይት ምናምን በጣም ትላልቅ ሰርጎች ነው የምንሰራው እና ሰው ቀድሞ ከስድስት ወርም ከአንድ አመትም በፊት ይይዛል። ስለዚህ ያው ከያዘ በኋላ ቀጥታ ወደ ዲኮር ነው የሚመጣው። ያው ዲኮር ሲይዝ ያው ስራውን በደንብ ያይና ከዛ በኋላ ያው ቡክ ያደርጋል። ከተደረገ በኋላ አዳዲስ ነገር ከመጣ መሀል ላይ እሱ እናሳያቸዋለን። ስለዚህ ያው ይሄ የሩጫ ምናምን አይደለም። በቃ ቀድሞ የሚያዝ ከዛ በኋላ ደግሞ ስለ ስራው ራሱ ረጅም ጊዜ ታወሪበታለሽ።
መሃል መሃል የሚፈልጉትም ነገር ካለ አዲስም ነገር የመጣ ካለ ያው ደግሞ ጊዜው ደግሞ ያው በጣም የሚፈጥን አዳዲስ አፕዴት የሚደረግ ነገር ስለሆነ በየጊዜው አፕዴት ይደረጋል። ለምሳሌ ዛሬ አመት የተሰራው ዲኮር አሁን ላይ ላይሰራ ይችላል። ስለዚህ አፕዴት ስለሚደረግ ያው ቀድሞ ይዛሉ። አንዳንዴ ደግሞ በገጠመኝ ደግሞ ይመጣሉ። አንድ ወርም ለምሳሌ 15 ቀንም የሚመጣሉ እነሱን እንሰራላቸዋለን ማለት ነው። በጣም ብዙ አይነት አለው። ፋሽኑ እንደየጊዜው እንደየሲዝኑ ይለያያል። ወቅቱን እያገናዘበ ይጨምራል ይቀንሳል። እንደው የሚያዩት መልካቾች የሆነ ስለ ሀሳቡ ስለ ይሄ ነገር ተደራሽ ነው ማድረግ ይችላሉ እንዲሉ የሆነ ግምታዊ ነገር ብትሰጠኝ ብዬ ነው። ያው እንትኑ ላይ ዲኮሩ ላይ ለምሳሌ ብዙ አይነት አለ ማለት ያው ለምሳሌ በአዳራሽ ብታይ ሸራተን ስካይላይን ከዛ ደግሞ ዝቅ ያለ ይመጣል እና ሰው በሚፈልገው መሰረት ያው ዝቅተኛ የሚሰራለታል በጣም ደግሞ ከፍተኛም ደግሞ የሚፈልግ ደግሞ ይሰራለታል። ወዳጅነት ሲሆን ትላልቅ ስራዎች ነው የሚሰራው። እንደዛው ሸራተንም ሲሆን ሰው በሚፈልገው አቅም ይሰራለታል። ያው አንዳንዱ በጣም ለግዠሪ ሲፈልግ ስራው ማርካሚ ነው። ወዳጅነት እና ምሶን 5 ቀንም 6 ቀንም ሊሰራ ይችላል ስራው። ሸራተን ሁለት ቀን ምናምን ይፈጃል። የሚገባው ዕቃ በጣም ብዙ ነው። ስለዚህ የሰው አቅም ነው። በአቅሙ መሰረት ይሄንን ፈልጋለሁ በዚህ ሰራልኝ ይላል። በዛ መሰረት ያው ፓኬጅ ዋጋ አውጥተን እንሰራለታል። ወንበር ሲገባ ሳይገባ ብዙ አይነት ፓኬጅ አለው። ዝርዝር ስላለው በዛ መሰረት ይሰራላቸዋል። በጣም አመሰግ ነው። ስለዚህ ሰርግ ያለ ዲኮር የሚታሰብ አይደለም አሁን እያለ። ኧረ በጭራሽ እሱ አይደለም። ብራይዳል እንደነገርኩ ሽምግልና እና ብዙ ፕሮግራም አለ። አሁን እሱ ብቻ ሳይሆን ልጅ ራሱ ሲወለድ ገና ወንዲውን ሴት ሲታወቅ እሱ ራሱ አለ። ብዙ ነው። ጋአት አለ። ለእናንተ በጣም አሪፍ እየሆነ ነው ማለት ነው። ለእኛ እንግዲህ ያው ጥሩ እየሆነ ነው። በጣም ደስ ይላል። በጣም አመሰግ ነው። እንግዲህ መልካም የስራ ጊዜ። እናመሰግናለን። እንግዲህ አብረን እንደተመለከትነው የሰርግ ጣጣው ብዙ ነው። ዲኮር አይተናል፣ ዲጄ ጋ አይተናል፣ ፎቶ ቤት ሄደናል፣ የጸጉር ነገር ሞክረናል፣ ገና አዳራሽ፣ የምግብ ነገር የመሳሰለውን በሙሉ አላሳየዋችሁም። እንግዲህ ሳስበው ይሄ ሰርግ ነገር በጣም ከበድ ያለ ነው። ያው አንዳንዶች ደግሞ እንደው በቀላሉ በሽምግልና የሚያቀሉትንም ተመልክተናል። እንግዲህ ዞሮ ዞሮ ምንድነው አቅማችንም ባገናዘበ መልኩ ይሄንን የሰርግ ስነ ስርዓት ማካሄድ እንደምንችል ያው የተገነዘባችሁ ይመስለናል። እንግዲህ የዛሬ ህይወት ይሄን ይመስል ነበረ። ሳምንት በሌላ ፕሮግራም እንገናኛለን። ላገባችሁ እንግዲህ መልካም የትዳር ዘመን እመኝላችኋለሁ። ላሰባችሁ ደግሞ መልካም የሰርግ ስነ ስርዓት፣ መልካም ጋብቻ፣ መልካም የትዳር ዘመን። ሳምንት እንገናኛለን። መልካም ጊዜ።